ሰላም ሰላም እንዴት ናችሁ guys? ዛሬም በሌላ ቪዲዮ ተመልሻለሁ። ዛሬም የማሳያችሁ እንግዲህ Netflix እንዴት እንደምንጠቀም ነው። ሙሉ ቪዲዮውን ከመጀመሪያ እስከ መጨረሻ መመልከት እንዳትረሱ። ቪዲዮውን ከመጀመራችሁ በፊት ላይክ ማድረግ እንዳትረሱ፣ ለኔ በጣም ይጠቅመኛል። እሺ በመጀመሪያ ወደ Telegram ቻናል ሊንክና ሊንኩን ከስራ አስቀምጥላችኋለሁ። እሱ ጋር ገብታችሁ ሃፒ ሞድ የሚለውን አፕሊኬሽን ይሄን ታወርዱታላችሁ። ዳውንሎድ ካደረጋችሁ በኋላ ከታይ ኢንስታል ማድረግ ነው ማለት ነው። እዚህ አፕሊኬሽን ላይ ብዙ ሞድ ኤፒኬዎችን ታገኙበታላችሁ። ከዛ ቀጥታን ከፍተዋለን። በጣም አሪፍ አፕሊኬሽን ነው። ከዛ ቀጥታ እዚህ ጋር እንሄድና Netflix ብለን ሰርች እናደርጋለን። ከዛ እዚህ ጋር ብዙ መተውልና እንደምትመለከቱት VR ያላችሁ ካላችሁ የመጀመሪያውን አውርዳችሁ መጠቀም ትችላላችሁ። ግን እኔ ያው በስልኬ ቀጥታ ስለሆነ ማየት የምፈልገው እዚህ ጋር ገብቼ ዳውንሎድ አድርጓለሁ ማለት ነው። ኦሪጅናሉ እዚህ ጋር አለላችሁ። ግን ያው እኔ የምፈልገው ሞዱን ነው፣ ያው ፔመንት ስለሚያስፈልገው ኦሪጅናሉ ማለት ነው። ከዛ ቀጥታ እዚህ ጋር ሄጄ ይሄንኛውን ዳውንሎድ አድርጓለሁ ማለት ነው። እንደምትመለከቱት ዳውንሎድ ማድረግ ጀምሯል። እዚህ ጋር ኦሪጅናሉ አለላችሁ። ይሄንኛውም አሪፍ ነው። ኦሪጅናሉ ገንዘብ ከፍላችሁ ነው ግን የምትጠቀሙት ያው እንደምታውቁት። ከዛ እዚህ ጋር ሞድ ውስጥ ገብተን ነው የምናወርደው። ብዙ ጌሞችም እናገኛለን። ፎል ጋይስ እዚህ ጋር እንደምትመለከቱት የኮምፒውተሩን ጌም በስልክ አስቀምጠውልናል ማለት ነው። ዳውንሎድ ሲያደርግ እንደምትመለከቱት በጣም ፈጣን ነው። እዚህ ጋር ገብታችሁ ደግሞ ሪኩዌስት ማድረግ ትችላላችሁ። የምትፈልጉት ጌም ወይም አፕሊኬሽን ካለ ወደ ሞድ እንዲቀየርላችሁ የምትፈልጉት ካለ እዚህ ጋር ገብታችሁ ቀጥታ ሪኩዌስት ማድረግ ትችላላችሁ። የፕላስ ምልክቷን ነክታችሁ እዚህ ጋር ፖስት ማድረግ ትችላላችሁ። ከፈለጋችሁ ሪኩዌስት ሞድ እዚህ ጋር ሪኩዌስት ማድረግ ትችላላችሁ። ሳይን ኢን ማድረግ አለባችሁ ግለሱ። ሌላው እናንተ ጋር ያለ ሞድ ፒኪ ካለ አፕሎድ ማድረግ ትችላላችሁ። እዚህ ጋር እንገባና ያው ዳውንሎዱን እዚህ ጋር ነው የምናገኘው። ሃፒ ሞዷን እንዴት እንደምታገኙ ላሳያችሁ። ዲስክሪፕሽን ውስጥ ገብታችሁ ካልሰራላችሁ ከታ እዚህ ጋር እንሄድና ቴክ ቶከር ዋን ብላችሁ እንደዚህ ትጽፋላችሁ። ስፔስ የለውም፣ እኔ እንደጻፍኩት ነው የምትጽፉት። ከዛ ፕላስ ኢትዮ የሚል ቻናል ይመጣላችኋል፣ እሱን ትነካላችሁ። ከዛ እዚህ ጋር ከታፑን ታገኙታላችሁ። በቴሌግራም ቻናላችን ተጨማሪ መረጃዎችን እንለቃለን፣ አዳዲስ ነገሮች ከፈለጋችሁ እዚህ ጋር እንደምትመለከቱት ማለት ነው። ብዙ አዳዲስ ነገሮችን እንለቃለን፣ የቴክ ቲፖችን ማለት ነው። ጆይን ማድረግ እንዳትረሱ ቴሌግራም ቻናላችንን። ዳውንሎድ ሊጨርስ ይመስላል። ከዛ ቀጥታ ራሱ ኢንስታል ይለናል፣ ኢንስታል እናድርገዋለን። ኢንስቶል ኤኒዌይ እንለዋለን፣ ምንም ችግር የለውም። ከዚህ በፊት ስለሞከርኩት ነው፣ ምንም የሚያመጣው ችግር የለም። ከዛ ኦፕን ነው የምንለው። ያ ሞድ ስለሆነ ነው ቅድም እንደዛ ማስጠንቀቂያ ያመጣልን፣ ግን ምንም ስልካችን ላይ የሚያመጣው ችግር የለውም። ይሄ 100% ንጹህ አፕሊኬሽን ነው። እዚህ ጋር አፕዴት ይጠይቃችኋል፣ አፕዴት እንዳታደርጉት በጭራሽ ማለት ነው። እዚህ ጋር የፈለጋችሁትን ፊልም ማየት ትችላላችሁ። ለምሳሌ ዘ ፋልከን ኤንድ ዘ ዊንተር ሶልጀር አዲስ ፊልም ነው ይሄ። አይ ቲንክ ማርች 19 ነው መሰለኝ የወጣው። አዎ ልክ እንደወጣ ነው እዚህ ላይ ደስ የሚለው ፖስት የሚያደርጉት። እዚህ ጋር ቀጥታ ነክታችሁ ገብታችሁ ማየት ትችላላችሁ። እንደምትመለከቱት በጣም ብዙ ፊልሞች አሏቸው። ትሬንድ የሚያደርጉትንም እዚህ ጋር ለብቻ ያመጣላችኋል። እነ ጀስቲስ ሊግ ጀስቲስ ሊግ አዲሱ ማለት ነው። ዳውንሎድ ማድረግ ከፈለጋችሁ እዚህ ጋር ከላይ የዳውንሎድ ምልክቷ አለች፣ እሷን ትነኩታላችሁ። ግን አሁን እዚህ ጋር አንደር ሜንቴናንስ ነው ይላል። ከዚህ በፊት አወርድበት ነበር፣ ከትንሽ ጊዜ በኋላ ግን ተመልሶ መምጣቱ አይቀርም። ከዛ እዚህ ጋር ቀጥታ ዋች የሚለውን ትነኩታላችሁ። ከዛ እንደዚህ ትንሽ ሎድ አድርጎ ይከፍታል። እዚህ ጋር 720/360 ፒክስል ሪዞሉሽን መምረጥ ትችላላችሁ። በጣም አሪፍ አፕሊኬሽን ነው ፊልም ማየት ለምትፈልጉ ሰዎች። እንደምትመለከቱት ፊልሙ ጀምሮልኛል ማለት ነው። እንደዚህ በጣም ፈጣን ነው፣ እንደ ኔትፍሊክስ በማለት ትችላላችሁ። በጣም አሪፍ ሞድ ኤፒኬ ነው።
እንደምትመለከቱት ተሳልፉትበትም በጣም ፈጣን ነው። ለዝጋውና ሌላ ደሞ ላሳያችሁ። እዚህ ጋር ሙቪስ የሚለው ጋር ገብታችሁ ፊልተር ብላችሁ የምትፈልጉትን አይነት ፊልም መርጣችሁ በምትፈልጉት አመተ ምህረት ይወጣ እንትን ማውይት ትችላላችሁ ማለት ነው። ቲቪ ሾውም አለላችሁ እዚህ ጋር ሙቪስ እንደምትመለከቱ ቲቪ ሾዎቹን እዚህ ጋር ያመጣልናል ማለት ነው። ዳውንሎድ የማድረጉ ነገር አሁን በቅርቡ ይመጣል እንደሚከፈት እርግጠኛ ነኝ። ምክንያቱም እኔ ከዚህ በፊት ተጠቀምበት ነበር ትንሽ የሚስተካከል ነገር ስላለው ነው ለጊዜው ያቋረጡት። እዚህ ጋር ሰርች አድርጋችሁ የፈለጋችሁትን ፊልም ማየት ትችላላችሁ። ቲቪ ሾው ከሆነ እዚህ ጋር ቲቪ ሾው ነክታችሁ ነው ሰርች የምታደርጉት። በአክተርም ከፈለጋችሁ እንደዚህ የምትወዱት አክተር ካለ የእሱ ፊልሞች እንዲያመጣላችሁ ማድረግ ትችላላችሁ። እንደምትመለከቱት ማለት ነው በጣም ፈጣን አፕሊኬሽን ነው። እንደምትወዱት ምንም ጥርጥር የለኝም። ቪዲዮ ላይክ ማድረግ እንዳትረሱ። የቴሌግራም ቻናሌንም ጆይን አድርጉ፣ ሰብስክራይብ አድርጉ። በቀጣይ የስፖቲፋይ ይዤላችሁ መቀርብ ይሆናል። መልካም ጊዜ።